ኢሎ ጥሙስ አካይደንተ ኳዲ ቴሌቪዥን አወናን አያሚል ግሩክ ጠምቡ አዲስ አንጨ ተመዳን ጫም ጠምቡን መቅኒኒ ደሴ ጋስና ሆሮር ጠምቡ ቀረንችን ልችካ መተዮም ለጋፊሲሚን አነነነን ነመነጭጭሱ ቢግ ፍረም ኩዮ መመስ ጫካኩ ፊንቶው ሎምቢስ ማንደፍረን ወንጌ ለዋዱ መሽከች ሲመን ጥብ እንቹ ኢለገነት ሄኩ ሚስዮን አዋዳን ሀዲጂ ካሄገ ቅምናደብ አፉኮኪም የመነነም ከሰውት አው አንኖይ አሞይ አዋዱን ቆጠማ አረቅ በጦ በጣሙክስ ወጨሞኩም ወንጌ ለገን ሀዲየን ሄገ ቅምናደበን ዮ ኦንጥብ ኦንተየ ይሆ እዱ አመዳ ኮበሙክ ክታብ አነነነን ክታብኪ አገን ሀዮኦመን ዮ ኬነን ኮበማ ሆሳን ቢሮን ማስአንችን ቀነናተን አህንጫኩም ኩ ክታብ ማስአሙክ አመነ ኮ ነን ሰማኳዲ ዞን ወን ገሰንች አባሽሎን በስማቴዎስ ኪታቦሚም ወንጌ ለዋዶ ታኪሶ አሞ አንኖ አገነን ሾቶ ኢሶዋን ሂሚንስኪሳ ኤዶል ወንጌ አንኖ ሎኮን ኮቤ ኢሰሞን አነነነን ሄጌ ኮሎን ዳይማሙ ኩይ በጣሙክ በት ከአመነን ዮ ቀረንች ሊረንሶ ሃኒ ኢጦዊነም ደናም ኮቤ ሊሆዋኔ የምን ቀዳ አከም አማነቲንስ ቢረን ምናደብ ሾቶ ልቸን ማቴዮ ምሄች ኦጎረን ሞይሰሙክ ሚክሚካቶ ወም ከአመነን አገናም በጢሃ ፎሪን ዮኮ የካወጫኩኩም ከበለ ኪታባማ ማስያሙ ኪታብም ወንጌል አንኖ አረቅ የኪቲን ህገሙ ጎጉ ከቀረምችን ሞይሲምን እጥዋ እጥዊንስ ለሶን ዋሩ ቀረንቻ ኤዶል እንቾ የኮ አባች ማቴዎስ ኤዶል ሄያሙ ቀመነት አንኖም ፈየኦም ጭጭ ሱው በጢምን ኮቪድሊሽን ንግስት ሊየኒ ሆስፒታል ሾቶ እሲምን ሽቄን ሸረድ ፍሪምንስ ቢረን በሌሲካ ኦሙጮል ክሊኒኩ ወበጢምን ለአሞ ኢሳ ኤኬን ለምቢንስ በሌሲካ ኦሙጮል ክሊኒኩ ኢቱ አገን እግራኮ እሰን ሆስፒታል ገበለን ሽቃይ ምንዞን አዲል በጦ እሰሞ ጫኩኩም ጠሊከንም ይሆን ሎሳኖን አቡለኔ ሙል ደናም በጦጎራኔ ኡንደንም በየሚምን ምናደጳዋደን ሽቄን ቢክፍራሙክስ አገን ኩረኩ አባሽ ማቲዮስ ኮቪድሊሽን ከአመኔን ሃይኦመኔን ቢአዋዱ ኩይሲ ደሞ መትመት ከይጌ ከይኦውም ቦቢች ቃለይ ወጥም ሲዮን ሎሳን ምንን ሎሲሚን ሾቶ ቆጥሱ ኬኖ የከም ኤኢሰም አቡል ልቸንም ለምቡድ ለቦ አቡል ልች ለምብ ቆጭምንም ከሚና አደብን ሽቄን አዋዶ ዲሰማ ኮ የምንም ወጫኮኩም አባሽ ማቴዎስ ለሳንቾንም ከካሙል ኮብል በጠማ ሂገሙ አመነት አኑ አገን እጡ ታኪ ሰሙክ አመነት ካ ማቴዮም ገት ሐለተ ኮብምን ከዮምኒ አመን ከዮምኒ አመናኒና ዋሮ ቀሪሞይና ቆጣል ሊንቾ በጠኮ ከክታብ ኮባኖ ሙል ታጰንሳኖ ሁንደም ገለጦሞ የኮኩም ከማስ ጉዱን ሲደምችን አስ ሂግሱኬ ለምቢንስ መትኦድም ቶጵያ ቃለይ ወጥ ለምቢይ ፕሬዝዳንቲቾ ኤኤስም ቶጵያ አብያተ አመነጥ ሚኔው ማቴዮም ጭጭስ ፕሬዝዳንቲቾ ኢያኮ ገቡር ዶክተር ጣሶ ኦቲም ዶክተር ጣሶ ኢለጌ አመነጥ አኖ ሚክሚካቶ ኢጡ አገና ክታባ ከዮ ቀረንችን ጫሊሱ ኮባኖ አረቅ ገለጦሞ የምን ታቦሚ ማነነነን በዩወን ምናደብ በጠንቹ ወኔ አፋቀነና ቆጣ በጦይስን አስግሶሞ የኮኩም ሙሌኮዲም ጎሮን ሸዋሄጌ ቃለ ህይወት አመነጥ ቱቱ አወንሳን አባሽ ደሳለኝ ወጫኮ ኢሰንም ለጌን አመነጥ አኑ መሽከኢን ሎሳኖን ፈየኦን በጦን አቡለን የሙልዶ ለበጥ ሾጉወን ጫክ ፍሩክስ ቀዳከ ኩኪታቦሚ ዋሮ ቀሪሞ ቢቱ ሚቅምን ምናደብን አሁን ቃብ አዋድ ኦዊ መጣናሞ ኢሰን ሎሳን ኦዋሃኒ የኮ ሎኪታባኒኒ ለሙጭሳኒኒ ኤኢሰም አረቅ ነቃሽ ጉዲሳን ሀራቅመትን ኮበሙ ኪታብም ወሮን ሸወቃሌ ወጣመነ ቱቱ ኮልን ጉዳ ቀነናትን እንጫኩም